ርዕሰ መስተዳደር ሙስጠፌ መሐመድ እንዳሉት የአልሸባብ ሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ሆኖም የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ሙሉ ለሙሉ መክሸፉን የተገለጸው። የሽብር ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴራ ዞን በኩል ወደ ኦሮሚያና መሃል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን ርዕሰ መስተዳድሩ አስረድተዋል። ሸባብ እዚህ ገብቶ ወደ የነዳጅ ሂላላና ካሉ አካባቢ እንደተረዳ ነው ከመረጃ እንደተረዳ ነው አካባቢ ለመሄድ የሞከረው። ያ ኃይል ሙሉ ሙሉ ተመትቶ ሌላው ቀርቶ ሸሽቶ ወደ ሶማሊያ ተመልሷል። በሌላ በኩል ደግሞ በአፍዴር ዞን መጀመሪያ የዛሬ 6 ቀን 7 ቀን በፊት አንድ ሙከራ አድርጎ ነበር። ያም በተመሳሳይ ሁኔታ ያኛው ቡድን ወደ ሶማሌ ክልል አሸባሽ ሶማሌ ክልል አልፎ ኤልከሬ ወረዳ አልፎ ወደ ኦሮሚያና ወደ ማል ሀገር ለመግባት የሚሞክር ቡድን ነበር። የፌዴራል መከላከያና ሌሎች ጸጥታ ኃይሎችም ከፍተኛ የሆነ ስራ እየሰሩ ነው ያሉት በዚህ ጉዳይ ላይ። ስለዚህ የሚያሰጋ ነገር የለም ለማለት ነው። የሽብር ቡድኑ እንቅስቃሴ ስብጥር ከአሁን ቀደሙ የተለየ ነው ያሉት ርዕሰ መስተዳድር ሙስጠፌ በሀገሪቱ ውስጥ ሙጃሂዲን የተባለ የሸኔና አልሸባብ የምስራቅ አፍሪካ ቀጠና የሽብር ተወካይ የሚሆን ቡድን ነው የተላከው ብለዋል። ሰርጎ የገባው የሽብር ቡድኑ በሀገር መከላከያ ሰራዊትና በሌሎች የጸጥታ ኃይሎች በተወሰደበት እርምጃ ስጋት በማይሆንበት ደረጃ ሙሉ በሙሉ መደምሰሱን አስታውቀዋል። ስለምር የሸባብ እንቅስቃሴ ነው ለማለት ይከብዳል። ምክንያቱም ስብጥራቸው እንደገና ደግሞ ከተገኘው መረጃ ኢትዮጵያ ውስጥ ሊደራጅ የታሰበ በቀጠናው ኃይሎች የተደራጀ የኢትዮጵያ ሙጃሂዲን የሚባል ክንፍ እና የምስራቅ አፍሪካ ቀጠና የኢትዮጵያ ተወካይ የሸኔ የሸባብ የኢትዮጵያ ተወካይ የሚሆን ቡድን የላኩት ከሰው አመራራጣቸው በጣም በየቦታው ከዛ አካባቢ የሆነ ሰው ነው የመረጡት። ይሄ ቡድን ተደምስሷል፣ ተመቷል። የሽብር ቡድኑ ሴራ አሁን ላይ ከሽፏል። ያም ሆኖ የሽብር ቡድኑ ተመቷል ብሎ መዘናጋት አያስፈልግም ያሉት ርዕሰ መስተዳደር ሙስጠፌ የሽብር ቡድኑ ዳግም ሰርጎ ለመግባት እንዳያስብ የጸጥታ ስራውን አጠናክሮ ማስቀጠል ይገባል ብለዋል። ርዕሰ መስተዳደር ሙስጠፌ መሐመድ እንዳሉት የክልሉ መንግስት ከፌዴራል የጸጥታ ተቋማት ጋር በቅንጅት እየሰራ ነው። የሽብር ቡድኑ ከሀገር ውስጥ ወንበዴዎች ጋር በማህበራዊ የትስስር ገጾች በሰሜኑ የህልውና ዘመቻ ላይ እንዳደረገ ሁሉ ከፍተኛ የጸጥታ ችግር እንደተፈጠረ በማስመሰል ሽብር እየነዛ መሆኑን መረዳት ተገቢ ነው ብለዋል። የሀገር መከላከያ ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው በቅርቡ እንደገለጹት የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የህግ ማስከበር ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ አድርጓል። የአልሸባብ የሽብር ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ለማጥቃት ቢሞክርም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ማስታወቃቸው ይታወቃል። የሽብር ቡድኑን በመደምሰስ ኦፕሬሽን የሶማሌ ልዩ ኃይልና አመራር የነበራቸው ሚና የላቀ መሆኑን ጠቅሰው ተቆርጠው የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን መግለጻቸውን ኢዜአ ዘግቧል።